ያማት ማለት ነው እነዚህ እንዳለ ኤዲተብል ናቸው ማለት ነው። እዚህ አንዱ ላይ ገብቼ ያሳያችሁ ስፔሻሊ ቪዲዮአችሁ ኤችዲ ሲሆን ይሄ ሳይዝ የተሻለ ነውና በዚህ ሳይዝ ብትጀምሩ ብዬ ነው መክረው። በዚህ ሳይዝ ጀመረ። ይሄ ነው እንደምታዩት እንግዲህ አሁን የሚያሰጠው ሰላም ውድ ቤተሰቦቼ እንኳን ለ2015 በሰላም አደረሳችሁ። ዛሬ መስከረም 1 2015 ነው። አዲስ ዓመት። በአዲስ ዓመት አንድ ቪዲዮ ልሰራላችሁ ወስኛለሁ። ባለፈው ቃል በገባሁላችሁ መሰረት ዛሬ ተምብኔል እንዴት እንደሚዘጋጅ ነው ማሳያችሁ። እንኳን አደረሳችሁ። አዲስ ዓመት የሰላም፣ የፍቅር፣ የስኬት ያሰባችሁት የሚሞላበት እንዲሆንላችሁ እመኛለሁ። ይህንን ቪዲዮ ላይክ፣ ሼር እንዲሁም ኮሜንት በማድረግ የምትፈልጉትን ነገር ትጠይቁኛላችሁ። ቀጥታ ወደ ቪዲዮ እንገባለን ማለት ነው። ባለፈው እንደነገርኳችሁ ዛሬ የማሳያችሁ አዲስ ሳይት ነው። ተምብኔል እንዴት እንደሚዘጋጅ ነው። ተምብኔል በእርግጥ በአዶቤ ኢለስትሬተር ማዘጋጀት እንችል ነበረ። እጅግ በጣም ጊዜ ቆጣቢና በ3 እና በ4 ደቂቃ ውስጥ በጣም የሚያምር ፒኤንጂ ተምብኔል ማዘጋጀት የሚችሉበትን ምርጥ ዌብሳይት ነው ማሳያችሁ። ከአዶቤ ኢለስትሬተር ጋር ተያይዞም በዛው ማዘጋጀት የምትችሉ ይሆናል። በእርግጥ ዲፍረንስ ይኖራቸዋል። ይሄ ኦልሞስት ኢሜጅ ነው። አዶቤ ኢለስትሬተር ላይ ስታዘጋጁ ኳሊቲው ትንሽ በለጥ ይላል ከዚህ ቢሆንም ግን ካሉት ዌብሳይቶች ምርጡና ቤስት ዌብሳይት ነው ይሄ። እዚህ ዌብሳይት ላይ የምታዘጋጁት ኳሊቲ ከሌላ ዌብሳይት ትንሽ ሻል ይላል እና ደግሞ ጊዜያችሁን በጣም ይቆጥብላችኋል። ያኛው ዌብሳይት ምንድነው? እዚህ እኔ ሆሜ ላይ መጥቷል። ከሆሜ ላይ ነው ማስነሳው። እናንተ ጋር በብዛት ስለማትጠቀሙት ሆማችሁ ላይ አይመጣም። ግን ምንድነው የምታደርጉት? እዚህ አዲስ ዊንዶው ከፍታችሁ ካንቫ ብላችሁ መጻፍ ነው የሚጠበቅባችሁ ማለት ነው። ካንቫ ብላችሁ ወይም ካልሆነ እዚህ ጉግል ላይ ገብታችሁ ጉግልን አስነስታችሁት ካንቫ ብላችሁ ከጻፋችሁት ይመጣላችኋል። ከሚመጣላችሁ ምርጫ ላይ ካንቫን ክሊክ አድርጋችሁ ነው የምታስነሱት ማለት ነው። ይኸውላችሁ እንግዲህ እዚህ ነው የምንጀምረው። ተምብኔል ስንት በስንት ነው የሚዘጋጀው? መጀመሪያ የተምብኔልን ሳይዝ ማወቅ አለብን። ቀጥታ ወደ ዲዛይን ስንገባ ክሬት ዲዛይን የሚላለው ይሄ ነው እንግዲህ ፌሱ ካንቫ ማለት ነው። የካንቫ ፌስ ይሄ ነው። እዚህ ፌስ ውስጥ እናንተ የምትፈልጉትን ነገር መስራት ትችላላችሁ። የሚገርማችሁ እዚህ ሰርች ቦክስ አለ። እዚህ ሰርች ቦክስ ላይ እኔ ተምብኔል ብዬ መጻፍ እችላለሁ። በምርጫም ማውጣት እችላለሁ ማለት ነው። ተምብኔል ብዬ ሰርች አድርጎ ያወጣልኛል። የምፈልገውን አይነት ተምብኔል ከነዚህ ውስጥ ያስመርጠኛል። ፕሪሚየም ካልሆኑ በቀር የእያንዳንዱ ምርጫዎች ወስጄ መስራት እችላለሁ። ፕሪሚየም የሆኑት ፔይ የሆኑ ግን ማለት ነው በክፍያ የምትጠቀሟቸው አሉ። ለምሳሌ እዚህ ጋር የኪም ምልክት ያለባቸው ላይ ስታስጠጉ ፕሮ የሚል ያሳያቸዋል። እነዚህ ፕሪሚየም ናቸው ማለት ነው። በክፍያ ብቻ የምታገኟቸው ናቸው። ያማት ማለት ነው እነዚህ እንዳለ ኤዲተብል ናቸው ማለት ነው። እዚህ አንዱ ላይ ገብቼ ባሳያችሁ ያወጣልኛል ሁሉንም ነገር። አያችሁት አይደል? ይሄ እዚህ ጋር የተቀመጠ ነገር አለ። እነዚህን ክሊክ ያደረግን የምንፈልገውን ዲሊት ያደረግን እኛ የምንፈልገውን ነገር አሁን እዚህ ጋር ዲሊት ፍሬሙን ነው ዲሊት ማድረግ የምፈልገው ኢሜጁን ነው ይለኛል። እና ኢሜጁን ዲሊት ላድርግለዋለሁ። ፍሬሙ እንዳለ ነው የሚቀመጠው። ፍሬሙንም ከፈለግን ዲሊት ያደረግን ከዚህ ውስጥ እኔ አፕሎድ ላይ ያስቀመጥኩት አለ የራሴ ከዚህ ውስጥ የምፈልገው ካልሆነ ደግሞ ከውስጥም ኢሜጅ እያወጣው እዚህ ጋር ኤሌመንቶች አሉኝ። ከኤሌመንቶች ውስጥ ደግሞ የምፈልገውን እያመጣው በእኔ መልክ ይሄንን አሰማምረዋለሁ ማለት ነው።
አይ ካልኩ ግን እዚህ ተምብኔል ላይ ክሬት ማድረግ ይችላል ማለት ነው። ክሬት ከስተም ሳይዝ እለዋለሁ። ያው ከስር ያሉትን እናንተ በጣም ብዙ ምርጫዎች አሉት፣ እናንተ መምረጥ ትችላላችሁ ማለት ነው። ይሄ ለሎጎ የተቀመጠ ሳይዝ ነው። ብዙ ጊዜ ሰዎች 1280 በ720 ይሰራሉ ተምብኔል። እኔ ግን የምመክራችሁ 1920 በ1080 ቢሆን ይሻላል ነው የምለው። ትንሽ ከፍ ባለ በፒክሰል ሳይዝ ስፔሻሊ ቪዲዮአችሁ ኤችዲ ሲሆን ይሄ ሳይዝ የተሻለ ነውና በዚህ ሳይዝ ብትጀምሩ ብዬ ነው የምመክረው። በዚህ ሳይዝ ጀመረን። ይሄ ነው እንደምታዩት እንግዲህ አሁን እኛ የሰጠነው ሳይዝ ማለት ነው። እንደምታዩት ባዶ ነው ኢሜጁ። ስለዚህ ምንም ነገር የለበትም፣ ሁሉም ነገር ፔጁ ባዶ ነው። እኛ ነን እያንዳንዷን ነገር ሰጥተን የምንሰራው ማለት ነው። ከስተም ዲዛይን ላይ ሲሆን ምን እናድርግ? መጀመሪያ እኔ ኤሌመንት ላይ ሄጄ ሼፕ ላስገባ አይደል? ሼፕ እንፍጠር። ስኩዌርን ነው መፍጠር የፈለኩት። ስኩዌር ሼፕ እንመርጣለሁ። ግራፊክስ ላይ ነው ያለው። እሺ ይሄ ነው ስኩዌር ሼፕ ይመጣልኝ። ይሄንን ድራግ ላድርግ። ኦኬ አንድ ነው የፈጠረልኝ። ምን አድርገዋለሁ? ይሄንን በምፈልገው ሳይዝ ልክ እለጥጠዋለሁ። እንዲሆንልኝ ፈለኩ። ከለሩ ምን ላድርገው? ይሄ ከለር በጣም ደስ ስለሚለኝ ይሄንን ከለር አደረኩኝ። ከዛ አሁንም እዚሁ ኤሌመንት ላይ ተመለስኩኝና አንድ ሰርኩላር ፈጠርኩ። ይሄንን ሰርኩላር ደግሞ እኔ በምፈልገው መልኩ ላሳድገውና እንደዚህ አይነት ሼፕ ፈጠርኩኝ። ይሄንን ሼፕ እዚህ አንድ ክሊክ አድርጌ ምን አደርገዋለሁ? አልትን ተጭኜ ይዤ ድራግ አደርጋለሁ። ከዛ ሁለቱም ቦታ ፈጠርኩኝ። መጀመሪያ ከለሩን መፍጠር ነበረብኝ። በእርግጥ ከለሩን ሳልፈጠር ነው ወደዛ የወሰድኩት። ለዛ ነው አንዴ ከለሩን ብፈጥር ኖሮ አልቸገርም ነበረ ማለት ነው። ሁለቱም ቦታ ከለር ለማምረጥ አያስፈልገኝም ነበር። ይሄውና አሁን ምን ላድርግ? ቶሎ ልስራላችሁና ጊዜ እንዳይወስድባችሁ ይሄንን ቴክስት ልምረጥ እስኪ። ይሄንን ቴክስት ልምረጥ። እዚህ ላይ ምንድነው የማደርገው? ጽሁፍ ነው የምሰጠው ማለት ነው። how to create ተምብኔል አልኩኝ። ይሄንን ሳይዙን አሳንሰዋለሁ። ሳይዙ ትንሽ ማነስ አለበት፣ አለዚያ ለስራ ስለሚያስቸግር ወይም እዚህ ጋር ክሊክ ላድርግና 20 አልኩኝ። ስለዚህ 20 አነሰብኝ፣ በጣም ዝቅ አለ ሳይዙ። 64 አልኩኝ፣ 64ም አነሰብኝ። ትንሽ በዚህ ከፍ ላድርገው። how to create thumbnail ይላል ርዕሱ። ስለዚህ እችን ሰብሰብ ላድርጋትና አያችሁት? ይሄው ነው እንግዲህ። ዝም ብዬ ድራግ አደረኩኝ። ይሄን አልትን ተጭኜ እዚህ ጋር ድራግ ላድርገውና ምናልባት ይሄንን በአማርኛ መጻፍ አለብኝ። የተምብኔል አዘገጃጀት። እሺ ሳይዙን ትንሽ ቀንስ ላድርግ። ይሄ ነው እንግዲህ። ትንሽ ተለቅ ላድርገው። ገባ ትንሽ ከፍ ላድርገው። ትንሽ ወደዚህ ጠጋ ላድርገው። እንደዚህ ይሆንልኝ። ከዛ ይሄን ወደዚህ ላስጠጋና ምን ላድርግ? አንድ እዚህ አካባቢ ኢሜጅ ያስፈልጋል አይደል? ኢሜጅ ነገር እዚህ አካባቢ እናስቀምጣለን። ትንሽ ማስዋቢያ ነገሮችንም አድ እናደርግበታለን።
ደስ ያለንን ነገር ቀይረን ደስ ባለን መልኩ ማዘጋጀት እንችላለን። ይሄ እናንተ እንድታዩት ነው እንጂ በኋላ ነው ያዘጋጅቼ ከዚህ ለእናንተ እንድታዩት ከምለቀው ቪዲዮ ጋር የራሴን ተምብኔል ተረጋግቼ ቀስ ብዬ ምርጥ ተምብኔል የምፈጥር ነው የሚሆነው ማለት ነው። አሁን ስለዚህ እናንተ እንድታዩልኝ ብቻ ነው ይሄንን ያዘጋጀሁት። ይሄንን እዚች ሼር የምትል ቦታ አለች። እዛ ሼር ላይ ክሊክ ስታደርጉ ዳውንሎድ የሚል ከስር ያመጣላችኋል። ያን ዳውንሎድ ክሊክ ስታደርጉ እዚህ ጋር ሰጀስት ያደርጋችኋል። በፒኤንጂ ሞድ ነው ዳውንሎድ ማድረግላችሁ ይላል። ዳውንሎድ ማድረግ ጀምሯል። ይሄው እንደምታዩት ዳውንሎድ እያደረገ ነው። ይሄ ዳውንሎድ ሲያልቅ ቀጥታ ፋይላችን ላይ ሄዶ ፒኤንጂ ኢሜጅ ይቀመጣል ማለት ነው። እስኪ ላሳያችሁ። ዳውንሎድ ውስጥ እንግባና ይሄውላችሁ ይሄ ተምብኔል አሁን ያዘጋጀነው ነው ማለት ነው። ስለዚህ ተምብኔላችን ወደ ኮምፒውተራችን ወርዷል ማለት ነው። እንደዚህ አድርገን በአጭር ደቂቃ ውስጥ የሚያምር ተምብኔል አዘጋጅተን ሌላም ነገር ይሰራል። እናንተ ኮሜንት ላይ ከጠየቃችሁኝ በጣም ብዙ ነገር አሳያችኋለሁ። በአጭር ጊዜ ውስጥ እንዴት ቻናል አርት እንደምታዘጋጁ፣ ሎጎ እንደምታዘጋጁ፣ ኢቭን ፕሪንተብል የሆኑ ብዙ ነገሮችን ማዘጋጀት ትችላላችሁ። እዚህ ካንቫ ሳይት ላይ በጣም ብዙ ነገር ነው የሚሰራውና ኮሜንት ላይ የሚጠይቁኝ ነገር ካለ ይምሰራላችሁ ይሆናል። ይህንን ቪዲዮ ሰብስክራይብ ማድረግ እንዳትረሱ፣ የኖቲፊኬሽን በተኗን መጫን እንዳትረሱ። ከተመቻችሁ ላይክ እና ሼር አድርጉ። ኮሜንትም ከስር ማስቀመጥ እንዳትረሱ። ቤተሰብ ሆኖ ሁሌ የሚሰራቸው የምለቃቸው ቪዲዮዎች እንዲደርሳችሁ ሰብስክራይብ ማድረግ፣ ኖቲፊኬሽን በተኗን መጫን እንዳትረሱ። ዛሬ አዲስ አመት ነው። ይሄንን ከሰራውላችሁ ይበቃል። በሌላ ቪዲዮ እስከምንገናኝ ድረስ በጣም ትናፍቁኛላችሁ። ቻው ቤተሰቦቼ።